አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ ለተሰኘው ህዳር 3 ቀን 2016 ዓ የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጥብቆ መጥተዋል በእለቱ የመረጃ ጥንቅራችን የሚደመጡ አበይት ጉዳዮች እንደተለመደ አስቀድመ እናስታወቃቸው ሀገርኛ ወቅታዊ ጉዳዮች የመረጃ ጥንቅራችን ማጠንጠኛዎች ናቸው የኦሮሚያ ክልል ከሆነ ክሽኔ ጋራ በታንዛኒያ እየተደረገ የሚገኘውን ድርድር በተመለከተ ዝርዝር መረጃ ለመስጠት ፈቃደኛ አደለሁም ብሏል የኦሮሚያ ክልል ከሸኔ ጋራ በሚደረገው ድርድር አላቸው ቁልፍ ጉዳዮች ምንድናቸው የመረ ጥንቅራችን ማጠንጠኛ ይሆናል ከዚህ በዘለለ በኦሮሚያ በአማራ ክልል አዋሳኝ አካባቢ በቡሬ የፋኑ ታጣቂዎች አካሄዱ የተባለ ኦፕሬሽን ምን ይመስላል ከክልል የተሰማውን መረጃ በጥንቅራችን ይምንዳሰስ ይሆናል እነ አቶ ሽመለስ አብዴሳ ከመቶ ሚሊዮን ብር በላይ ይገባናል ሲሉ ጥያቄ አቅርበዋል ፍላሚንጎ ከሚገኘው የአቶ ሽመለስ አብዴሳ ቢሮ የወጣውና ከመቶ ሚሊዮን ብር በላይ ይገባናል በሚል ጥያቄ የቀረበበት ጉዳይ ምንድን ነው የጥንቅራችን ሌላኛው እርስ ነጥብ ይሆናል እንደተለመደው እነዚህን አርስ ነጥቦች እያደመጣችሁን አብራችሁን ቆዩ የዞተራ ክብረታዊ ነው ለቻነላችን አዲስ ሆናችሁ ሰብስክራብ አድርጉ ወዳጅነታችሁንም አጠናክሩ ስንል በአክብሮት ጋበዘን ወደ ዝርዝር ጉዳችን እናምራችሁ የኦሮሚያ ክልል መንግስት በመላ የኦሮሚያ ክልል ሰላም እንዲወርድ ጥረት እያደረገ ስለመሆኑ ይፋ አድርገዋል በመላው የኦሮሚያ ክልል ሰላም እንዲወርድ ሁሉንም አማራጮችም በትጋት እየተገበረ እንደሚገኝ የክልሉ መንግስት በሰጡ መግለጫ አስታውቋል የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ አዱኛ ለጋዜጠኞች በሰጡት መግለጫ በመንግስትና በኦሮሞ ነፃነት ስራዊት መካከል እየተደረገ ስላለው ድርድር ተጠይቀው የመንግስት ሰላምን የማውረድ ፍላጎት በቦታ ይገኛል ሲሉ ዝርዝር መረጃዎችን ከመስጠት ተቆጥበዋል አቶ ኃይሉ ለጋዜጠኞች በሰጡት መግለጫ ለሰላም ቅድሚያ እንሰጣለን ልይነቶቹ በሰላም መንገድ ወይም በንግግር እንዲፈቱ እንፈልጋለን እያደረግን የምንገኘውም እርሱን ነው ሲሉም ተደምጠዋል በተመሳሳይ ሌላኛው ወገን ተመሳሳይ ቁርጠኝነት ሊኖረው ይገባል ለሰላም ያለውን ፍላጎትና መሬት ላይ የወረደ አቋሙንም በተግባር ማሳየት አለበት ሲሉም ነው የተደመጡት እናም ይላሉ አቶ ሀይሎ አዱኛ እናም ማድረግ የምንችለው ሁሉ ለሰላም ሲባል የሚደረግ እንቅስቃሴ ያለ ሲሆን ህዝባችን ወጥቶ እንዲገባ አምርቶ እንዲኖር እንፈልጋለን የበለጸገ ህይወትም መምራት እንዲጀምር ህልማችን ነው ሲሉ ተደምጠዋል ያኛው አካል ሲሉ የጠሩት ተደራዳሪ ውሸኔ ወይም የኦሮሞ ነጻነት ስራዊት በተመሳሳይ ይህ የኦሮሞ ህዝብ የሚገባውን ህይወት እንዲመራ ሚናውን መጫወት ይኖርበታል ሲሉ የሰላማዊ ንግግሩን አስፈላጊነት አስምረውበታል እኛ በኩል ያለውን ጥረት አጠናክረን መቀጠል እንፈልጋለን ያሉት አቶ ኃይሉ አዱኛ ይህንንም በይፋ ማሳወቅ አለብንም ሲሉም ተደምጠዋል በእኛ በኩል ያለው አቋም ለሁለተኛ ጊዜ የተጀመረው ድርድር ሰላማዊ በሆነ መልኩ በስኬት እንዲጠናቀቅ እንሰራለን በማለት በተመሳሳይ ያኛውም ወገን ለዚህ ስኬት ተመሳሳይ የሆነ ቁርጠኝነት ሊያሳይ እንደሚገባም እናምናለን ሲሉ ተናግረዋል የኢትዮጵያ ፌዴራል መንግስትም ሆነ የኦሮሚያ ክልል መንግስት እስካሁን ድርድሩ ስለመቀጠልም ሆነ ምን ደረጃ ላይ እንደሚገኝ መግለጫ ለመስጠት ፈቃደኛ ያልሆነም ነገር ግን የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር እና በዚህ ሰዓት የምስራቅ አፍሪካ የልማት መንግስታት ኢጋድ ሊቀመንበር ሆነው እየሰሩ የሚገኙት ዶክተር ወርቅ ነገበየው እንደዚሁም የአሜሪካና የኖሮ መንግስት ከፍተኛ ባለስልጣናት በታንዛኒያ ዳሬ ሰላም እየተካሄደ በሚገኘው ድርድር ሚናቸውን እየተጫወቱ እንደሚገኙ የዲፕሎማቲክ ምንጮች እየዘግቡ ይገኛለሁ ነገር ግን የፌዴራል መንግስት ወይንም የክልል መንግስት እስካሁን ድረስ ማረጋገጫ መስጠት አልፈለጉም የኦሮሚያ ክልል መንግስት ኮሚኒኬሽን ኃላፊ የሆኑት አቶ ወላዱኛም መግለጫ በሰጡበት ወቅትም ለጋዜጠኞች ፍንጭ መስጠት አልፈቀዱም ኃላፊው ከዚህ ውጭ መግለጫ የሰጡበት ጉዳይ ከተለያዩ የኦሮሚያ ክልል አካባቢዎች ማንነትን መሰረት ባደረገ ጥቃት ተፈናቅለው አማራ ክልል የሚገኙ ዜጎችን ወደ ቀያቸው የመመለስ ጉዳይን ይመለከታል በአማራ ክልል ከኦሮሚያ ክልል ተፈናቅለ የሚገኙ ተፈናቃዮችን ወደ ቀያቸው ለመመለስ ከአማራ ክልል ጋር ስምምነት ላይ ተደርሰው እቅድ የማውጣት ስራ ተጀምሯል ብለዋል የውም ተፈናቃይ ማን ነው ከየትን የተፈናቅለው የሚለው እንደዚሁም የደረሰበት የመፈናቅል ማስረጃ ተይዞ ከአማራ ክልል የመጣው ሪፖርት ከኦሮሚያ ክልል ጋር ተመሳክሮ የተፈናቀለበት ቀበሌ ነዋሪ ምስክርነት ከተሰጠ በኋላ ተፈናቃዮችን ኦሮሚያ ክልል ወደሚገኙ የቀድሞ ቀያቸው የመመለሱ ስራ ይከናወናል ሲሉ ተናግረዋል የኦሮሚያ ክልል መንግስት ኮሚኒኬሽን ኃላፊ አቶ ሀይሉ አዱኛ ከድርድር ጋር በተያያዘ የአማራ ክልል መንግስት እንደዚሁም የፌዴራል መንግስት በአማራ ክልል ከመንግስት ኃይሎች ጋር እየተፋለመ ከሚገኘው የፋኑ ኃይሎች ጋራ ድርድር ለማድረግ ሀሳቦች እንደዚሁም እቅዶች እንዳሉ እየተሰማ ነው በብልጽግና ፓርቲ የሚመራው የኢትዮጵያ መንግስት ከፋኑ ታጣቂዎች ጋራ ለመደራደር ቀን እስከ መቁረጥም እንደደረሰ እየተነገረ ሲሆን ለዚህ ድርድር የአማራ ክልል ተወላጅ የሆኑ የፌዴራል መንግስት ከፍተኛ ባለስልጣናት እንደዚሁም ጀኔራል መኮንኖች የማሳለጡን ስራ እንዲመሩ በከፍተኛ ኃላፊነት ስልጣን እንደተሰጣቸውም እየተሰማ ይገኛል የሰላም ሚኒስትሩ አቶ ብናልፋንዶ ለምን ጨምረው ስማቸው በውል ያልተገለጸ የአማራ ክልል ተወላጅ የሆኑ ፌዴራል መንግስት ባለስልጣናት እንደዚሁም የኢትዮጵያ ሀገር መከላከያ ስራዊት ከፍተኛ ጀነራል መኮንኖች ከፋኑ ታጣቂዎች ጋር ድርድር ለማድረግ የተጀመረውን እቅድ እየመሩ እንደሚገኙ ነው የተሰማው በቅርቡ በተለያዩ የማህበራዊ እስር ገጾች ላይ በተስራጩና ትኩስ ውጊያ በተካሄደባቸው የአማራ ክልል ምስራቃዊ ክፍል አካባቢ የሚንቀሳቀሱ የፋኑ ታጣቂዎች ግን በብልጽግና ፓርቲ የሚመራውን መንግስት እያዳከም እንገኛለን ወገቡን እንደተመታ እባብ አቅሙ ተዳክማሪ ሲሉ የገለጹት የብልጽግና መንግስት ጋራ መደራደር አንፈልግም ሲሉ ሲናገሩ ተደምጠዋል የኢትዮጵያ መንግስት ግን በሰፊው የአማራ ክልል ቀጠና በተበታተነ መልኩ እየተፋለመ የሚገኘውን የፋኖ ኃይል ወደ ድርድር ጠረጴዛ ለማምጣት በፌዴራል መንግስት ደረጃ እቅድ እንደወጣ የመረጃ ምንጮች እየጠቆሙ ይገኛሉ ጥንቅራችን እንደቀጠለ ነው ወደ ሌላኛ ጉዳያችን እናምራቸው የአማራና የኦሮሚያ ክልሎች በሚዋሰኑበት አካባቢ ከሰሞኑ አዲስ ግጭት መቀስቀሱ ተሰምተዋል ጥቃቱ የምዕራብ ጎጃምንም ያካተተ ነው ተብሏል ታጣቂዎች በወረዳው ሰንቱም በቆጣቦ በሚባሉ ቀበሊያ ታደረሱ በተባለ ጥቃት ቢያንስ የሰባት ሰዎች ህይወት ሲያልፍ ንብረት መዘረፍ ከሁለቱ ቀበሊያትም ሰዎች መፈናቀላቸውን የጀርመን ድምፅ ዘገባ ያሳያል የኦሮሚያ ክልል ሆሮ ጉድር ወለጋ ዞን ኦሙሮ ወረዳ አዋሳይ በሆነው በአማራ ክልል የምዕራብ ጎጃም ዞን ቡሬ ወረዳ በተቀሰቀሰ አዲስ ግጭት ነው የሰዎች ህይወት ተቀጥፏል በሚል የተገለጸው ካሳልፍ በ2024 ጥቅምት 30 ቀን 2016 ዓም ጀምሮ የታጠቁ አካላት በወረዳው ሶንቶም ና በቆጣቦ በሚባሉ ቀበሌዎች አደረሱ በተባለው ጥቃት ቢያንስ የሰባሰቡ ህይወት አልፏል የተባለ ሲሆን ንብረት መዘረፍና ከሁለቱ ቀበሌዎችም ሰዎች መፈናቀላቸውም ተሰምተዋል አስተያየታቸውን ለጀርመን ድምጽ የሰጡ ተፈናቃዮች ብሔር ተኮር ነው ሲሉ በገለጹት ጥቃት የተፈናቀለ ማህበረሰብ በከፊል ወደ ሆሮ ጉድሩ ወለጋ ኡሙር ወረዳ ሲሸሹ በርካቶች ደግሞ በየጫካው ተበታት ነው እንደሚገኙ ማመላከታቸውን ዘገባ ያሳያል ከዚህ ቀደም በሆሮ ጉድሮ ወለጋ ተደጋጋሚ ይፈጽማሉ በተባለው ጥቃቶች የኦሮሚያ ክልል መንግስት ጽንፈኛ ስል የሚጠራውን የፋኖ ተጠቃይል ተጠያቂ የሚያደርግ ሲሆን በሌሎች ወለጋ ዞኖች አካባቢ የሚደረጉ ጥቃቶችን በተመለከተ ደግሞ በአሸባሪነት የተፈረጀውን ሸኔን በተጠያቂነት ይሆነጅላል በዚህ በሆሮ ጉድር ወለጋ እሙር ወረዳእና በአማራ ክልል ምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ አካባቢ የበቆጣቦ ቀበሌ ነዋሪ መሆናቸውን የገለጹት ጥቃትም ደርሶብናል ሲሉ ለመገናኛ ብዙን የተናገሩ አስተያየት ሰጭ እንደሚሉት ከሆነ ለደነታቸው ሲባል ስማቸው እንዳይጠቀስም ጠይቀዋል ባሳለፍነው እለት አርብ ከቁለቀን ጀምረው ተከስቷል ባሉት ግጭት ቢያንስ ለሰባት ሰዎች ልፈ ምክንያት የሆነ ጥቃት ተከፍቷል ጥቃቱ ብሄር ላይ ያነጣጠረ ነበር ያሉት አስተያየት ሰጪው ጥቃቱን በፈጸሙ ታጣቂዎች ና ዘረፋ ውክቢያም ተከናውናል ሲሉ ነው ያከሉት እኛ ከቅድመናታችን ጀምረው በዚህ አካባቢ ነው የኖር ነው ያሉት እነዚህ አስተያየት ሰጪዎች ጥቅምት 30 ቀን ዕለት አርብ ስድስት ሰዓት ጀምረው ደብደባው ቀጥሏል ሲሉም ገልጸዋል እኛ ሰላም ብለን በተቀመጥንበት ነው ፋኖ የተባሉ ታጣቂዎች መጥተው ተኩስ የከፈቱብን የመሉት አስተያየት ሰጪዎች እርግጠኛ መናገር የምችለው ቢያንስ ሰባት ሰው ተገሏል በርካታ ሰው ወዴት እንደገባ አይታወቅም ከብት የለም የቤት ዕቃም የለም ጥቃቱን በፈጸሙ ታጣቂዎችም ተወስዷል ሲሉ አስተያየታቸው መስጠታቸውን የጀርመን ድምፅ ዘገባ ያሳያል ሌላኛው አስተያየት ሰጪ ደግሞ ከሰንቶም ቀበሌ መሆናቸውን ገልጸው ከአርብ ጀምሮ ተከስተው ላሉትን የአካባቢ ጸጥታ መናጋቱን ገልጸዋል የተፈጠረውን ችግር ጣቦ በሚባል የበረሃ ቀበሌ ላይ ህዝብ እራችን እንጭነን እንውጣ ሲል አትጡም በሚል በተጀመረው ጥብ ነው ውጊያ የተከሰተው ብለዋል በዚህ በሰንቶም ሁለት ሚሊሻ ተገድለዋል እስካሁን ሬሳ ማልተነሳም ባይ ናቸው ህብረተሰቡ አሁን ወንዙን በዋናም በምንም ተሻግረው ወደ ኦሮሚያ ክልል የሸሹአሉ ሲሉም አክለዋል ስማቸው መግለጽ አልፈልግም ያሉት ሌላኛው አስተያየት ሰጪም ከአርብ እኩለቀን የጀምረው አለመረጋጋት በሁለቱ ቀበሌ ሰዎች እንደቀጠለ ቢሆንም የደረሰልን የጸጥታ አካል የለም ብለዋል እስካሁንም ምንም ሳይቀር ንብረት ተዘርፏል ወጥተን ለመጠጋት መንገድ አስኪ በመሆኑ ህጻናትን ይዘን ጫካ ላይ እንገኛለን በማለትም አስረድሰዋል እንዳሳይ ሰጪዎቹ በዚህ በቡሬ ወረዳ በተለይም ሰንቶም ና በቆጣቦ በተባለ ሁለት ቀበሌዎች በስፋት የወረሞ ተወላጆች ይኖራሉ የአርቦ ጥቃትም ድንገተኛ ነበር ያሉት አስተያየት ሰጪዎቹ አሁን ላይ ቤተሰብ ተበታት ኗል ሲሉ ነው የገለጹት የጀርመን ድምጽ ራዲዮ ዘገባ ሲቀጥል የባለስልጣናትን ምላሽ በጉዳዩ ዙሪያ አካትቻለሁም ይላል ስለ ተፈናቃዮቹ እና አሁን ላይ በሁለቱ ክልሎች አዋሳኝ አጋጥሟን ስለተባለው አዲስ ግጭት ላይ ተጨማሪ ማብራሪያ እንደዚሁ ማረጋገጫ ለማግኘት የአማራ ክልል ኮሚኒኬሽን ቢሮ የስራ ኃላፊዎች በስልክና በጽሁፍ መልእክት ጭምር ቢቀርብም ጥያቄው ለጊዜው ምላሽ እንዳላገኘ ነው ዘገባ ያተተው በኦሮሚያ ክልል በኩል በኡምር ወረዳ ያዋሳኙ ጆርጅ ቀበሌ ኃላፊ አቶ ሲሳይ አቧይ ለዘገባው በሰጡት አስተያየት ግን በርካታ ቁጥር ያላቸው ተፈናቃዮች ከአማራ ክልል ተነስተው አባይ ወንዝን እንደተሻገሩ ወደ ቀበሌያቸውም እየፈለሱ እንደሚገኙ ተናግረዋል እስካሁን በእጅ ላይ ያዝጉት ዳታ ትንሽ ነው የመዘገብናቸው 550 ደርሰዋል ህዝብ ወደኛ እየጎረፈ ይገኛል አባይን ተሻግረው ወደኛ እየመጡ በትምህርት ቤት ውስጥም እያሰፈር ናቸው እንገኛለ ማለታቸውን የተሰማው ጽንፈኛ ሲሉ የጠቀሷቸው ያለች ጥቃት ነው ያፈናቀላቸው የሚሉት በእምሮ ወረዳ የአዋሳኙ ጆጅ ቀበሌ ኃላፊ አቶ ሴሳይ አቦይ አሁን እየደረሱ ያለው የተቸገሩ ህጻናትና አዛውንት ጭምር ናቸው ብለዋል መኪና ከዚህ ከአጋምሳ ከተማ እየላክን አባወንዝ ላይ አቁምን ነው ከዚያ የሚያመጧቸው የታመሙ ሰዎችም ጭምር ይገኙበታለን ብለዋል በኦሮሚያ ክልል በተለይም አማራ ክልል በሚያዋስኑ አካባቢዎች ላለፉት ጥቂት ዓመታት የተከሰተው ግጭት ለበርካቶች ና መፈናቀል ምክንያት ነበረ በእነዚህ አካባቢዎች ከሰመኑ ተፈናቃዮችን ወደ ቀያቸው ለመመለስ የሁለቱ ክልል አመራሮች ጥረት በማድረግ ላይ በሚገኙበት ሰዓት ነው በአዲስ መልክ የተፈናቃዮች ዜና የተሰማው ከሳምንታት በፊት የወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት እንደሚያሳየውም ከሆነ የአማራ ክልል ና ኦሮሚያ ክልል በሰሜን ሸዋ በኩል በሚዋሰኑበት የምንጃር ሸንኩራ ወረዳ አውራ ጎዳና ቀበላይ በኦሮሚያ ክልል የጸጥታ ሎች ከሶስት 3000 በላይ ነዋሪዎች ተፈናቅለው ቤታቸውም በግሬደር ና ሌሎች የኮንስትራክሽን ተሽከርካሪዎች እየተቆፈረ ነዋሪዎች መፈናቀላቸው ከዚህ ባለፈም ደግሞ የአውራ ጎዳና ከተማ ሙሉ በሙሉ እንድትጠፋ ስለመደረጉ ባወጣው የምርመራ ሪፖርት ላይ ይፋ አድርጎ ነበር። የለቱ የመረጃ ጥንቅራችን እንደቀጠለ ነው ወደ ሌላኛ ጉዳያችን እናምራቸው ቀጣይ ጉዳያችን ከኦሮሚያ ክልል ጋር የተያያዘ ነው በቅድሚያ እነ አቶ ሽመልስ አብዴሳ ከመቶ ሚሊዮን ብር በላይ ይገባናል ሲሉ የፌዴራል መንግስትን ጠይቀዋል የኦሮሚያ ክልል ለኦነክሽን የታጣቂዎች የታደሰው ስልጠና አውጥቸዋሉ ሲል የገለጸው 120 ሚሊዮን ብር ነው ይተካደን ሲል የፌዴራል መንግስቱን የገንዘብ ሚኒስቴር በደብዳቤ መጠየቁ የተሰማው ይህንን ደብዳቤ የጻፉት የቀድሞ በሩሲያ የኢትዮጵያ አምባሳደር በዚህ ሰዓት ደግሞ የኦሮሚያ ክልል ፕሬዚደንት ጽፈት ቤት ኃላፊ ተወካይ የሆኑት አቶ አለማየው ተገኑ ናቸው የኦሮሚያ ክልል ፕሬዚደንት ጽፈት ቤት ኃላፊ ከሆነው የሰሮ የሚገኙት አምባሳደር አለማየው ተገኑ ለፌደራል መንግስት የገንዘብ ሚኒስቴር የጻፉት ደብዳቤ እንደሚያሳየው ከሆነ በተለያዩ የኦሮሚያ ክልል ዞኖች ውስጥ ሲንቀሳቀሱ እየተማረኩና እጅ ለሰጡት የኦነክሽን አካላት መንግስት በሰጠው አቅጣጫ መሰረት ኮሚቴ ተዋቅረው የታደሰ ስልጠና እንዲወስዱ ተለይተው ስራውም ሲከናወን ነበር ይላል ለዚህ ስራ 400 ሰዎች ለ160 አሰልጣኞች ለጥበቃ የተመደበው ጸጥታ አካላት ብዛት 220 ስልጠናውን ለሚያቀናጁና ለጤና ባለሙያዎች ብዛት 2 ሰዎች በአጠቃላይ 4400 ለሚሆኑት ሰዎች 120 ሚሊዮን ብር ወጪ ተደርገው ለታደሰ ስልጠና የክልላችን ስራ ላይ የዋለ ነው ያለ ሲሆን ለቀድሞ ተዋጊዎች መልሶ ማቋቋሚያ ከተያዘ በጀት ብር 120 ሚሊዮን ብር የክልሉ መንግስት ያወጣ በመሆኑ የፌዴራል መንግስት የገንዘብ ሚኒስቴር ይህንን ገንዘብ እንዲተካልን እንጠይቃለን ሲል አምባሳደር አለማየተገኑ የጽህፈት ቤቱ ኃላፊ በመሆን በፊርማቸው ና በማህተማቸው የጻፉት ደብዳቤ ያሳያል በተለያዩ ክልሎች የኢትዮጵያ መንግስት ጋራ ሲዋጉ የነበሩ የቀድሞ ተዋጊዎችን ወደ ሰላማዊ ህይወት ለመመለስ እንደዚሁም ወደ ህብረተሰቡ ለመቀላቀል የታድሶ ኮሚሽን በፌዴራል መንግስት ደረጃ መቋቋሙ የሚታወስ ሲሆን ይህንን የኢትዮጵያ ብሔራዊ ታድሶ ኮሚሽን አምባሳደር ተሾመቶ ጋር እየመሩት ይገኛሉ የኢትዮጵያ መንግስት በዚህ ዓመት ከትግራይ ኦሮሚያ ክልል በኒሻንግል ጉሙስ ክልል እንደዚሁም ከተለያዩ የኢትዮጵያ አካባቢዎች በቅድሞ ተዋጊነት የተመዘገቡ ታጣቂዎችን ወደ ሰላማዊ ህይወት ለመመለስ እንደዚሁም ወደ ህብረተሰቡ ለመቀላቀል ሰፊ እቅድ እንዳለው እየገለጸ ይገኛል ከዚህ ጋር በተያያዘ በትግራይ ክልል እስካሁን ድረስ ወደ ሰላማዊ ህይወት እንዲመለሱ እቅድ ውተላቸው የነበሩ በአስር ሺዎች የሚቆጠሩ ታጣቂዎች አሁንም ድረስ በካምፕ የሚገኙ ሲሆን የጦር መሳሪያም እንድታጠቁ እንደሆኑ አንዳንድ የመረጃ ምንጮች እየጠቁሙ ይገኛሉ እነዚህ የቅድሞ የህዋ ታጣቂዎች በዚህ ሰዓት ከነት እጥቃቸው የሚገኙበት ዋነኛ ምክንያትም የፌዴራል መንግስት መንግስት ለታድሰው በቂ ገንዘብ ወይንም በጀት ፈሰስ ባለማድረጉ ምክንያት እንደሆነ በትግራይ ክልል የጊዜ አስተዳደር ፕሬዚደንት የሆኑት አቶ ጌታቸው ረዳ በተደጋጋሚ ሲገልጹ ይስተዋላሉ በኦሮሚያ ክልል ከዚህ ቀደም የኢትዮጵያ ፌዴራል መንግስት የጸት ኃይሎች የማረኳቸው ንግሸኔ ታጣቂዎችን ወደ ሰላማዊት ለመመለስ በሺዎች የሚቆጠሩ ታጣቂዎች በስልጠና ላይ እንደሚገኙ የተገለጸ ሲሆን ለዚህ የታደሰው ስልጠና የኦሮሚያ ክልል አወጣውት ያለውን 1 20 ሚሊዮን ብርም የፌዴራል መንግስት ገንዘብ ሚኒስቴር እንዲመልስለት ነው ቀደም ሲል በቻና የኢትዮጵያ አምባሳደር የነበሩት አምባሳደር አለማየው ተገኑ በድብዳቤ ጉባኤ የተሰማው የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያለመጣችትን ይመስላል ስለሰማችሁን አመሰግንን የቻናላችን የመረጃ ቅኝቶች እንደዚሁም እለታዊ ዜናዎች ሰዓታቸውን ጠብቆ ይቀጥላሉ ለአሁኑም ስለሰማችሁን እያመሰግንን በያላችሁ ስና ጊዜ ተመኘን ምስ ሚዲያን ሰብስክራይብ በማድረግና ለሁሉም በመጫን ይከተሉን